የአማራ ፖሊስ ኮሌጅ ለ ለአስረኛ ዙር ያስለጠናቸውን የልዩ ኃይል አባላት ዛሬ በባከር የልዩ ኃይል ማሰልጠኛ ትምህርት ቤት አስመርቋል የልዩ ኃይል አባላቱ የተገኘውን ወታደራዊ ድል ወደ ላቀና ዘላቂ አሸናፊነት ለማሸጋገር ያስችላሉም ተብሏል የአማራ ክልል ርዕሰ መስተዳድር ዶክተር ኢልቃል ከፋለ እንደተናገሩት በአከር አካባቢው ለዘመናት በወራሪውና አሸባሪው የትግራይ ቡድን መከራን አሳልፏል ለአማራ ህዝብ ነፃነትና እኩልነት ወንድሞቻችን መራር መስዋዕትነትን ከፍለዋል ያሉት ርዕሰ መስተዳድሩም በመስዋዕትነት የተገኘውን ድል ማስቀጠል በእናንተ በዛሬ ተመራቂዎች እያረፈ ነው ብለዋል የታሪክ አጋጣሚ ሆኖ እናንተን ወታደራዊ ስልጠና የወሰዳችሁበት ቦታም የአማራ ህዝብ የእንቢተኝነት ማከል ነውና እናንተም ለህዝባችሁ ነጻነት እንቢ እንደምትሉ አንጠራጠርም ነው ያሉት ርዕሰ መስተዳድሩ በመልእክታቸው ጦርነቱ አልተጠናቀቀም የአማራና የኢትዮጵያ ህዝብ የህልውና ስጋቶች ፊት ለፊታችን አሉ ነው ያሉት ርዕሰ መስራድሩ የአባቶቻችሁ ልጆች ናችሁና ጊዜዊ ፈተናዎችን ሁሉ ተቋቁማችሁ እንደምታሸንፉ አንጠራጠርም ነው ያሉት መንግስት ባለሀብቱና ኢትዮጵያውያንን ሁሉ ከጎናችሁ እንደሚቆሙም አረጋግጥላችኋለሁ ብለዋል ሰልጣኞቹ አካላዊና ስነ ልቦናዊ ስልጠናቸውን በብቃት እንዲያጠናቅቁ ድጋፍ ላደረገ የክልሉ መንግስት እውቅናና መስጋና እንዳለውም ርዕሰ መስተዳድሩ አክለው ገልጸዋል የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩም ለተመራቂዎች ባስተላለፉት መልእክትም ለሰንደቅ ዓላማ ለዕልልና ለህዝብ ነፃነትና ክብር ውድ የህይወት መሥዋዕትነትና ጀብዱ በሚሰራበት ሕይወት ሙያ ሙያም ስለ ተቀላቀላችሁ እንኳን ደስ ያላችሁ ብለዋል ወታደራዊ ስነምግባር ምግባር ወገንተኝነትና የላቀ ግዳጅ አፈጻጸም ይጠበቅባቸኋል ብለዋል ኮሚሽነሩ ባለፉት ጊዜያት ከህግ ማስከበር እስከ ህልውና ዘመቻ የአማራ ልዩ ኃይል በላቀ ጀብዱ ሕዝባዊ ዘብነቱን አስመስክሯል ያሉት ኮሚሽነር ተቆላም የዛሬ ተመራቂዎች እስካሁን የተገኘውን ወታደራዊ ድልና የኢትዮጵያ አሸናፊነት ወደ ላቀና ዘላቂ አሸናፊነት እንደምታደርሱት እምነታለን አለን ብለዋል